دكتور بكلا ورسا يا تقل من السفارة بيت يا ديمقراطية سرات جنب أتا مايكل مينستر أنتم أتو أحمد إدريس يا توبيا مكانا يا بزوان وانا دايركتر يتكبروا أتو جيت النت تادسا يا إي بي سي وانا سراس كاتش يتكبروا أتو نمر رابولي يا أوروميا بالسجن نبارتي سفارة بيت يا بوليتيكا دار فلافي أنتم يا تكبراتشو አርቲስቶች አባጋዳዎች የተከታጋባጅ እንግዶች በመጀመሪያ እንኳን የኢቢሲ ወይም የኢቲቪ አፋን ኦሮሞ ቻናል በይፋ መከፈት እና ስራ መጀመር አደረሳችሁ እንኳን ደስ አላችሁ ለማለት ፈልጋለሁ ቀኑ እጅግ በጣም ታሪካዊ ቀን አድርጌ ነው የምወስደው በጣም ልጅ ሆነን ኢቲቪ በተለይ ቅዳሜ እለት ምንከታተለው በጣም ተወዳጅ የሆነ ፕሮግራም ነበረ ቅድም አርቲስቶቻችን ያቀረቡልን አንጋ የሚባል እጅግ ተወዳጅ ፕሮግራም በጣም በተጣበበች ሰዓት ምትተላለፍ ጊዜ እናስታውሳለን ኢቲቪ በርግጥ ለአፋን ኦሮሞ እና ለኦሮሞ ህዝብ ታሪክ ባህልና ከነጠበብ እድገት ከፍተኛ ቦታ ያለው ከፍተኛ አስተዋጽኦ ያለው ቴሌቪዥናችን ነው የቴሌቪዥን ጣቢያ በፕሪሚተላለፉ ፕሮግራም ብቻም ሳይሆን ለመጀመሪያ ጊዜ አፋን ኦሮሞ በቴሌቪዥን መተላለፍ የጀመረው ባልሳሳት በኢቲቪ ነው ስለዚህ ኢቲቪ እጅግ በጣም አንጋፋ ሚዲያችን እንዲሁም ደግሞ ለአፋን ኦሮሞ ለህዝቡ ባህል እርገት ያደረገው አስተዋጽኦ በጣም ከፍተኛ እንደነበር ሁላችንም እናስታውስ ነው ዛሬ ላይ ደርሰን በ24 ሰዓት የሚያስተላልፍ ራሱን የቻለ ቻናል መከፈቱ ለቋንቋው ተናጋሪ ማህበረሰብም ለኢትዮጵያውያን በሙሉ የትልቅ ታሪካዊ ክፍተት እንደሆነ ነው የሚወስደው ኢቲቪ በጣም ቀደም ሲባል እንደነበረው ተቋሙን ገንብቶ ዘመኑን የዋጀ ቴክኖሎጂን ተጠቅሞ ስራዎችን በፍጥነት እየሰራ ነው የሚገኘው ዛሬ የሚመረቀው የዚሁ አካል የዚሁ ስራ ሂደት ነው ተቋሙ ከገነባ በኋላ ኢቢሲን ወደ ይዘት ብሎ ይዘቱን ለመቀየር በርካታ ስራዎችን በመስራት ላይ ነው የሚገኘው በዚህ ሰሞን ዋና ዋና የሀገራችን ከተሞች ሲመረቅ የነበረው ስቱዲዮዎችን በማስመረቅ ይገኛል ኢቲቪን የሚያዳምጡት ብቻም ሳይሆን ከታች ወደ ላይ ማህበረሰቡ እንዲገለገልበት ባህሉን እንዲያሳድግበት ቋንቋውን እንዲያሳድግበት ያለውን ትሩፋት ያለውን የቱሪዝም እምቀቅሞችን የሚያሳድግበት እንዲሆን አድርጎ ይዘቱን እየቀየረ በፍጥነት እየሄደ ያለ ሚዲያችን ነው በጣም እዚህ ፕሮግራም ላይ በመገኘታችን እኔም እንደ ግለሰብ ይሄንን ፕሮግራም በመታደም እጅግ በጣም ደስ ብሎኛል የኢቢሲ ባልደረቦች እንዲሁም አድማጭ ተመልካች እንኳን ደስ አላችሁ ለማለት በድጋሚ ፈልጋለሁ እንግዲህ ከለውጡ ጊዜ ጀምሮ መንግስት ትኩረት ከሰጣቸው አንዱና ዋነኛው ዘርፍ የሚዲያ ዘርፍ ነው ሚዲያ ለሀገራችን እጅግ በጣም አስፈላጊ ዘርፍ መሆኑን ተገንዝቦ በተለይም ለዘመናት እንከባለል የመጣውን የዲሞክራሲ ስርዓት ግንባታ ስር እንዲሰድ ህዝባችን ከሚያነሳቸው ሲያነሳ ከኖራቸው ጥያቄዎች የዲሞክራሲ ስርዓት ስለሆነ የዲሞክራሲ ባህል እንዲገነባ መንግስት ትኩረት ሰጥቶ የሚዲያ ምህዳሩን ክፍት አድርጓል በዚህም በለውጥ አመታት በአጭር ጊዜ በአምስት አመት ባልበለጠ ጊዜ ውስጥ በርካታ የሚዲያ ተቋማት ተፈጥሯል አሁን ላይ ፍቃድ ወስዶ ከመንግስት ፍቃድ ወስዶ እየሰሩ ያሉት በትንሹ 270 አካባቢ እንደሚሆኑ መረጃዎች ያሳያሉ ይሄ ከለውጡ በፊት የነበረው 120 አካባቢ የነበሩ ነው ሚዲያዎች ናቸው በዚህ ደረጃ ያደጉት ከ100% በላይ በአምስት አመት ጊዜ ውስጥ አድጓል በቁጥራቸው ማደግ ብቻም ሳይሆን የነበሩትም በተለይ የህዝብ ሚዲያዎች እንደ ኢቲቪ ወይም ኢቢሲ ያሉት ሚዲያዎች በይዘታቸውም በግዝበታቸውም በሽፋናቸውም በአካታችነታቸውም በእጅጉ ሰፍቷል ማለት ይቻላል የዛሬው የኢቲቪ አፋን ኦሮሞ ቻናል ራሱን ችሎ መከፈት አንዱ ማሳያ ነው
برجت كتر ما تعمروا بتشا من فلقون ليامت اي تشلم كدم ارتستوج بارت كنا تبا يا سايونن يتكفتون مهدار يا ميديا يا سامن يا نسانة يا مجلس مبت ندير مرقاقت ديمقراطي سراتم باقوابو ميقانباو ዜጎች የሚዲያ ባለሙያዎች ተቋማት ባላፍነት ሰሩ እንደሆነ ታመናል። ይሄ ሁላችንም ባላፍነት ነጻነቱን በመጠቀም የተከፈተውን እድል በመጠቀም ኢትዮጵያውያንን የጋራ እሴት እናዳብርበት እንዲሆን እፈልጋለሁ። ባለንበት እንደዚህ እየሰፉ ባሉ ሚዲያዎች ሁሉም ሚሰማ ሁሉም ሚተዋወቅበት ኢትዮጵያውያን ሚተዋወቁበት ሚዲያ እንዲሆን የጋራ ማንነታቸውን የሚያበለጽጉበት እንዲሆን ይታሰባል። ኢቲቪ የፋን ኦሮሞ ቻናልም ሲከፈት ይህኑ ግብ ከግብ ይህኑ አላማ ከግብ ለማድረስ እንደሆነ በአላማው ተቀምጧል። የአፋን ኦሮሞ ተናጋሪዎች ብቻ ስለ ራሳቸው የሚነጋገሩበት ብቻም ሳይሆን አፋን ኦሮሞ ተናጋሪዎች የሌሎችን ኢትዮጵያውያን የብሔር ብሔረሰቦች ሁኔታን አኗኗር ዘይቤን የሚያውቁበት ሚዲያ ስለሆነ ሌሎች ቋንቋዎችም ይህን ተከትሎ እንደሚያድጉ እንደሚሰፋ በእቅድ ይዞ ሚዲያው እየሰራ ነው የሚገኘው። ይህንን የተቀደሰ አላማውን ለማሳካት ብቻውን ሚዲያውን ብቻውን ቆሞ የትም ሊደርስ አይችልም። ድጋፍ ይፈልጋል። ሁሉም ባለድርሻ አካላት ሚዲያውን በመደገፍ መረጃ በመስጠት ማገዝ ይጠበቅብናል። እኛም እንደ መንግስት ተቋም እንደ መንግስት ኮሙኒኬሽን አገልግሎት መረጃ እንዲያገኙ በማመቻቸት ስራዎቻቸው እንዲሳኩ እንዲሆን ሚዲያው ተጠናክሮ የአፍሪካ ሚዲያ እንዲሆን በህዝቦች መካከል የአብሮነት እሴት እንዲዳብር እንዲያደርግ የበኩላችን እንወጣለን። ሁላችንም ሚዲያውን በመደገፍ በሁሉም መስክ በመደገፍ ከጎናቸው እንድንቆም ጥሪን እያስተላለፍኩኝ ይሄ እንድሳካ ታርካዊ ቀን እንድናይ ያደረጋችሁት ባለሙያዎች ስቴክሆልደሮች በሙሉ በመንግስት ኮሙኒኬሽን አገልግሎት ስም እያመሰገንኩኝ በድጋሚ እንኳን ደስ አላችሁ በገገመደንጀችሁን በርባዳ